إلهي بزنته لنقع مراين منجدون انداوقه أسجلين ليازو جمل بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. كنبينت كعسرة سوست عامة بحالة مكة كتما لنبي محمد عليه الصلاة والسلام متشو هنا التقينيتش كتما بكباد فتنا يتناتشنا በሙስሊሞችና በጣዖታውያን መካከል ከፍተኛ ውጥረት ነግሷል። እውነትና ሐሰት አንገት ላንገት ትንቅንቅ ገጥመዋል። የተውሂድና የሽርክ ባለቤቶች ግንባር ለግንባር ተፋጠዋል። የመካ ምድር አይታው የማታውቀው ነገር ገጥሟታል። በዚህም ሳቢያ ነብዩ መሐመድ አለይሂ ሰላቱ ወሰለም ተከታዮቻቸውን ወደ ሐበሻ ከዚያም ወደ የትሪብ ልከዋል። በመጨረሻም ራሳቸው የአላህ መልእክተኛ አለይሂ ሰላቱ ወሰለም ወደ መዲና መሄድ እንዳለባቸው ከአላህ መልእክት ደረሳቸው። በዚህ ጊዜ ባልተለመደ ሰዓት የልብ ወዳጃቸው ወደ ሆኑት ወደ አቡበክር ቤት አመሩ። እንደደረሱም ወደ መዲና መሄድ እንዳለባቸው ከአላህ መታዘዛቸውን ነገሯቸው። አስከትለውም የጉዞ አብሮነታቸውንም አበሰሯቸው። ከዚያም የአላህ መልእክተኛ አለይሂ ሰላቱ ወሰለም ከአቡበክር صديق ጋር ጥንቃቄ በተሞላበት መልኩ ወደ ثور ዋሻ አመሩ። እንደደረሱ አቡበክር አስቀድመው በመግባት የዋሻውን ሁኔታ ከፈተሹ በኋላ ነብዩ አለይሂ ሰላቱ ወሰለም እንዲገቡ አደረጉ። ለበለጠ ጥንቃቄም ሲሉ የአቡበክር አገልጋይ ከኋላቸው ፍየሎቹን በማስከተል የግራቸውን ዱካ እንዲያጠፋው ተደረገ። የአቡበክር ልጅ አብዱራህማንም ቀንቀን ከቁረይሾች ጋር እየዋለ በመሽት መረጃ ያመጣላቸው ነበር። የቁረይሾች ሁኔታ ቀዝቀዝ ሲል ከثور ወደ መዲና የሚያደርሳቸው ኡረይቂጥ የተባለ መንገድ አዋቂ ሰውም ቀጥረዋል። በዚህ ሰው መሪነት ከሶስት ቀን በኋላ ከዋሻው ወጥተው በድብቅ ወደ መዲና ጉዞ ጀመሩ። በጉዟቸው ላይም በአቡበክር ልጅ በአስማዕ የተዘጋጀውን ስንቅ ይዘው መንገዳቸውን አንድ ብለው ጀመሩ። ከዚህ የምንረዳው ማንኛውም ሰው አላህ የሰጠውን የማሰብና የድርጊት ብቃቱን በመጠቀም የምክንያትና የውጤትን ተወሳኝነት መከተልና ከተፈጥሮ የአሰራር ህግ ጋር መስማማት እንዳለበት ነው። ህይወት የሚንቀሳቀሰው ተአምርን በመጠበቅ ቢሆን ኖሮ ነብዩ መሐመድ አለይሂ ሰላቱ ወሰለም ያንን ሁሉ ጥበብ የተሞላበት ጥንቃቄ ማድረግ ባላስፈለጋቸው ነበር። ምክንያቱም ከማንም ሰው የበለጠ ለተአምር ቅርብ ሰው ነበሩ። ነብዩ መሐመድ አለይሂ ሰላቱ ወሰለም ለሰው ልጅ የህይወት ካርታ አስቀማጭ ናቸው። ደግሞም ማንኛውም ውጤት የሚከሰትበት የራሱ የሆነ መንስኤ አለው። ስለዚህ ሰው መኖር ያለበት እድልን በመጠበቅ ሳይሆን የተርታ ተግባርን በመከወን ነው። ማንኛውም ሰው የአእምሮ ችሎታውን ተጠቅሞ የአካል ክፍሎቹን አሳትፎ የጊዜን ህግ አክብሮ የሆነ ነገር ካደረገ ያ ነገር ወደ ሆነ ውጤት ይወስዳል። ስሌቱ ደግሞ ለቅዱስም ሆነ ለርኩሱ፣ ለአማኙም ሆነ ለከሃዲው በእኩል ይሰራል። ምክንያቱም ይህ ከተፈጥሮ ያሰራር ህግ ጋር የመስማማትና ያለ መስማማት ጉዳይ ነው። ሐሳቡን የበለጠ ለማፍታታት የምህራንን ማብራሪያ እንመልከት። ምህራን የነገሮችን ምንነት ከሰው ልጆች አንጻር በአምስት ከፍለው ይመለከቷቸዋል። ይኸውም አንደኛ ፍጹም ከሰው ብቃት ውጭ የሆኑ ነገሮች አሉ። እኛ በእነዚህ ጉዳዮች ላይ ሆኖ ከመገኘት ውጭ ምንም ድርሻ የለንም። ምክንያቱም ልንለውጣቸው የማንችላቸው ቋሚ የሆኑ የዩኒቨርሱ የአሰራር ህጎች ናቸው። ለምሳሌ ሁል ጊዜ ቀን ወይም ለሊት ብቻ እንዲኖር ብንፈልግ ማድረግ አንችልም። ምክንያቱም ፍላጎታችን ከተፈጥሮ የአሰራር ህግ ጋር ይቃረናል። ሁለተኛ የኛ እጅ ባይኖርባቸውም ምን ሊሆኑ እንደሚችሉ አስቀድመን በልምድ የምናውቃቸው የዩኒቨርሱ የአሰራር ህጎች አሉ። ለምሳሌ የፀሐይ ብርሃን በውሃ ላይ ሲያርፍ ይተናል። ፍሬ ወደ አፈር ሲጣልና እርጥበት ሲያገኘው ይበቅላል። በእነዚህና በመሳሰሉት ላይ የሰው ድርሻ ከህጎቹ ጋር መስማማት ነው። ሶስተኛ ሰው በተወሰነ መልኩ ምርጫው ያለበት ነገሮች አሉ። ለምሳሌ የተፈጥሮ የስሜት አስገዳጅነትን ተመልከቱ። የሰው ልጅ በውስጡ ስሜት እንዳይፈጠር ማድረግ አይችልም። ነገር ግን የማስተናገጃ መንገዱን የመወሰን ምርጫው አለው። ለምሳሌ የጾታ ስሜቱን በጋብቻ ወይም ከጋብቻ ውጭ ሊያስተናግደው ይችላል። አራተኛ ምንም አይነት አስገዳጅነት ሳይኖራቸው በራስ ውሳኔ የሚደረጉ ነገሮች አሉ። ለምሳሌ አንድ ሰው ሶላትን መስገድንም ሆነ አለመስገድን ሊመርጥ ይችላል። በዚህና በመሳሰሉት ነገሮች ላይ በውጤታቸው እንጂ በምክንያታቸው ላይ ምርጫ አለው። በህይወታችን ውስጥ ደግሞ በስፋት የሚገኙት በዚህ ስር የሚቀኙት ናቸው። አምስተኛ የሰው ልጅ የማወቅ ደረጃ ከፍ ማለቱን እየተከተሉ በሂደት የሚመጡ ነገሮች አሉ። ለምሳሌ የዛሬ 100 ዓመት የነበረው ተራ ሰው ይቅርና ሳይንቲስት የሚባለው እንኳን ሳይቀር ሊያምናቸው የማይችሉ ነገሮች ዛሬ ላይ እውን ሆነዋል። ወደፊትም እንዲሁ የሚቀጥሉ ናቸው። ምክንያቱም የሰው ልጅ ሊደርስበትና በእውቀቱ ሊገዛው የሚችለውና የሚገባው ነገር ከደረሰበት አንፃር ገና የትየለሌ ነው። ለምን ብትሉ በቁርአን በሱረቱል ጃፊያ አንቀጽ 13 ላይ እንዲህ ተብሎ ተገልጿል። በሰማያትም በምድርም ያሉ ነገሮችን ሁሉ ለናንተ ገራላችሁ። ይህ አንቀጽ የሰው ልጅ ችሎታውን አሁንም ገና ያልተጠቀመበት መሆኑን በግልጽ ያመለክታል። ስለዚህ እስካሁን ወደ መሬት ላይ ያልወረዱ ነገሮች ወደፊት የመከሰታቸው ምክንያት ተአምር በመሆናቸው ሳይሆን የሰው ልጅ የደረሰበት ዕውቀት ውስን በመሆኑና በማዝገሙ ሳቢያ ሳይገለጡ የቆዩ ስለሆኑ ነው። ይሁንና እውነታው እንዲህ ቢሆንም አንዳንዶቻችን ግን በብዙ ነገሮች ላይ ያለንን ድክመት ከኛ ውጭ በሆነ ነገር ላይ የማላከክና የመሸሽ ልምድን ተለማምደናል። የምክንያትና የውጤትን ተወሳኝነትም ችላ እንላለን። እንደ እውነታው ከሆነ ግን ለማግኘት መስራት፣ ለመድረስ መሄድ፣ ለማሸነፍ መታገል፣ ለማብቀል መዝራት፣ ለመዳን መታከም ያስፈልጋል። እንዲሁም ላለመኮነን ከኃጢአት መጽዳት፣ ላለመጠየቅ ግዴታን መወጣት ተገቢ ነው። ይህ ስሌት በሁሉም ሰው ላይ ዛሬም ሆነ ነገ አስፈላጊነቱ ይቀጥላል። ወደዚህችም ሆነ ወደ መጪዋ ዓለም ስኬት ለመድረስ የሚያስፈልገው ነገር ተአምርን መጠበቅ ሳይሆን ወደዚያ የሚያደርሱ ነገሮችን መከወንና እንቅፋት የሚሆኑ ነገሮችን ማስወገድ ነው። ይሁንና ከህገ ተፈጥሮ ጋር ተስማምተን እንዳንሄድ በአመለካከታችን ላይ ብዥታ የሚረጩ ነገሮች አሉ። ከዚህም የተነሳ በጣም የተጋነኑ ትርክቶችን፣ ትውፊቶችን፣ ባህሎችን፣ እምነቶችንና የመሳሰሉትን ነገሮች በጥንቃቄ ማየት ያስፈልጋል። በትውልድ ቅብብሎች የመጡ ምንም ማረጋገጫ የማይገኝላቸው የመንጋ እምነቶች መኖራቸውን መርሳት የለብንም። ነብያት ከነገሩን በስተቀር ከእምሮ መጨበጥ ውጭ ያሉ ነገሮችን መቀነስ ተገቢ ነው። የሆነ ሆኖ ግን ታላቁ ቁርአን የሁኔታዎችን ለውጥ ማለትም መጎዳትንም ይሁን መጠቀምን፣ መውደቅንም ይሁን መነሳትን፣ መክሰርንም ይሁን ማትረፍን የሚያስተሳስረው ከሰው ስራና ውሳኔ ጋር ነው። እንደሚታወቀው ቁርአን በትዕዛዞችና በክልከላዎች ላይ ሰፊ ሽፋን ይሰጣል። ክልከላዎቹና ትዕዛዞቹ ምክንያቶች ናቸው። በተራዝሞሻቸው ደግሞ እነርሱን ተከትሎ የሚመጣው ውጤት አለ። ከዚህም የተነሳ የምክንያትና የውጤትን ተወሳኝነት የሚገልጹ አንቀጾች በርካታ ናቸው። ለአብነትም የሚከተሉትን እንመልከት። أعوذ بالله من الشيطان الرجيم إن الله لا يغير ما بقوم حتى يغيروا ما بأنفسهم الله بهزبوچ زند ያለውን ጸጋ በነፍሶቻቸው ያለውን ሁኔታ እስከሚለውጡ ድረስ አይለውጥም ሱረቱ الرعد አንቀጽ 11 በሌላም አንቀጽ وما تقدموا لأنفسكم من خير تجدوه عند الله هو خيرا وأعظم أجرا كمل كام سرام لنفسوቻችሁ የምታስቀድሙትን ሁሉ እርሱ የተሻለና በመንዳም ታላቅ ሆኖ አላህ ዘንድ ታገኙታላችሁ ሱረቱል ሙዘሚል አንቀጽ 20 በሌላም አንቀጽ من كان يريد الحياة الدنيا وزينتها نوفي إليهم أعمالهم فيها وهم فيها لا يبخسون كربيتون ህይወትና ጌጥዋን የሚሹ የሆኑትን ሰዎች ስራዎቻቸውን ምንዳዋን በርሷ ውስጥ ወደነሱ እንሞላላቸዋለን ሱረቱ ሁድ አንቀጽ 15 ከነዚህ ከተጠቀሱ የቁርአን አንቀጾች ሊቀሰሙ የሚችሉ ትምህርቶች እንደሚከተሉ ይቀርባሉ ስሜቶቻችንን የሚፈጥሩት ሐሳቦቻችን እስካል ተቀየሩ ድረስ ድርጊቶቻችንንም የሚፈጥሩት ስሜቶች አይቀየሩ ሐሳቦቻችን ሲቀየሩ ስሜቶቻችን ይቀየራሉ የስሜቶቻችን መቀየር የድርጊቶቻችንን መቀየር ያስከትላል ሌላ ደግሞ የምክንያትና የውጤት ተወሳኝነት በሁሉም ሰው ላይ የሚሰራ ወጥ የሆነ የተፈጥሮ የአሰራር ህግ ነው ሌላ ደግሞ ነገ የምንለቅመው ፍሬ ዛሬ የምንዘራው ውጤት ነው الله سبحانه وتعالى أني بتناقركوت أن أنتم بسماتشوت يمن التكم يدرقن سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته